እየተጠቀመብሽ ያለን ወንድ ወይም ፍቅረኛ በምንድን ነው የምትለዩ ብዙ ሴቶች ከተጎዱ በኋላ እንዴት አላስተዋልኩትም ይላሉ ግን ፍቅረኛ ፍቅረኛ እየመሰለ ቦይፍሬንድ ገርልፍሬንድ ነን እያለ የሚጠቀምብሽ አብሮች ለመኖር አንቹን ለማግባት ሩቅ መንገድ ለመጓዝ ፍላጎት የሌለው ግን ለዛሬ ልክ እንደ ፍቅረኛ እየሆነ ከአንቺ መጠቀም የሚፈልግን ወንድ በምን ትለየዋል እንዴት ናችሁ? ዊንታና ነኝ ይህ ፍቅር ከዊንታ ጋር ነው በዚህ ቻናል እውነቱን ብቻ እናወራለን እውነተኛ ህይወት እውነተኛ ትዳር እንዲኖራችሁ ማድረግ ይቻላል ቤተሰብ ከሆናችሁ በጣም እድለኛ ነኝ ካልሆናችሁ ግን ሰብስክራይብ አድርጋችሁ ደውሏን መጫ እንዳትረሱ አለበለዚያ ግን የሆኑ ቪዲዮዎች ያመልጧቸዋል ሁሉ መልካም ይሆናል አንድ አባባል አለ እንቁራሪትን የሚያቃጥል ውሃ ውስጥ ወስደ ብትጨምራት ዘላ ትወጣለች ቀዝቃዛ ውሃ ውስጥ ግን ብታደርጋት መኖሪያ ስለሆነ ትቆያለች ቀስ ብለ ትኩስ እያደረግከው ብትሄድ እንኳን አይታወቃትም ልትይዛት ትችላለ ይባላል ልክ እንደዚህ ነው ሊጠቀምብሽ የፈለገውን ለራሴ ጥቅም ነው የቀረብኩሽ አይልሽም ወድሻ አለው እያለሽ አብሮሽ እንደሚቀጥል እያስመሰለ ፍቅር ፍቅር እያለው ቀስ እያለ ነው የሚጎዳሽ ምክንያቱም ለራሱ ጥቅም ነው ከአንቺ ጋር ያለው እንጂ አንቺን ፍቅር ለመስጠት ያንቺን ጥቅም ለማስከበር ወይም አንችን ለማስደሰት አይደለም ይሄንን ደግሞ ቶሎ ብለሽ ከላይ አትለዩም ብዙ ሴቶች ጋር ግንኙነት ያላቸው ወንዶች ከንግግራቸው ከሁኔታቸው ያስታውቃሉ ዛሬ አግኝተዎች ዛሬ ከአንቺ ጋር መተኛት ይፈልጋሉ እነዚህን ቶሎ አይተሽ መራቅ ትችያለሽ አሁን የምነግርሽ አይነቱ ወንድ ግን ከላይ የምታቂበት አይደለም። ፍቅረኛሽ መስሎ የሚወድሽ መስሎ ቲንንሽ ነገሮችን እያደረገ ግን ከአንቺ ብዙ ጥቅም የሚፈልግ ከአንቺ ጋር ያለው ለራሱ ጥቅም እንደሆነ በደንብ የሚያስታወቅበት ነው ይሄንን ግን ከላይ አይተሹ ሳይሆን ትኩረት ሰጥተሽ ተከታትለሽ ነው የምታቂው ከመጎዳትሽ በፊት አይኖትሽ እንድትገልጭ ዛሬ ነግርሻለሁ አንደኛው እየተጠቀመብሽ ያለን ወንድ የምትለይበት መንገድ ለግንኙነታችሁ ትንሽ የ ነገር ያዋጣና ጋንቺ ብዙ ነገር ይወስዳል ለምሳሌ ቴክስት ያደርግልሻል አንቺ ተዛላለሽ ወይም ስራ ላይ ነሽ ቢዚ ነሽ እሱ ግን ቴክስቱን ማድረግ ይጀምራል እንዴት ዋልሽ ቆንጆ ይልሻል ከዛ አንቺ ዋው አስቦኝ ቴክስት አደረገት ከዛ በኋላ ቀኔ እንዲነበር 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 ብለሽ ስትነግረው ያንቺን ብዙ ማዳመጥ አይፈልግም የሆነ የሚፈልጋትን ነገር ና በኋላ ቶሎ ፈልግሽ ነበር ይልሻል ከዛ በኋላ አንቺ ደግሞ እንደዚህ ቢሆን እንደዚህ ቢሆን ብንገናኝ ራት ብንበላ ብለሽ ብዙ ነገር ልትጽፊ ትችላልሽ በቃ ቸው በኋላ ደውልሻለ ብሎ ይወጣል የጻፈልሽ ያንቺን ውሎ ለማወቅ ወይም ደግሞ ፍቅር ለመስጠት አይደለም የሆነ የሚፈልጋት ነገር ስላለች ነው ከዛ መልክቱን ካስተላለፈ በኋላ ወዲያዎቿ ብሎሽ ይሄዳል ወይም መልስ ላይ ሰጥሽ ይችላል በዚህ ያንቺን ስሜት ልብ አዳምጥም የሚፈልገው እሱን እንድታዳምጩ ነው የሚፈልገውን ነገር ከነገረሽ በኋላ ብዙ ማውራት አይፈልግም አንዳንድ ጊዜም ጊዜ አንቺ ሊያዳምጥሽ እንኳን ቢያስመስል ከሁሉም ጉዳዩ በኋላ ነው እፈልጋለው እንኳን ብለሹ ቅድማ አይሰጥሽም ከጓደኞቹ ጋር ተዝናንቶ የራሱን ጉዳይ ጨርሶ መጨረሻ ላይ ነው አንቺን የሚያስቀምጥሽ አንቺ አብረሹ እንድትቆይ የሚያደርግሽ ትንንሿን ነገር እየተመለከትሽ ነው ደውሏል እኮ እየደወለ ኮ እንዴት አድርሽ ይለኛል ቴክስት ያደርጋል እንደዚህ ያደርጋል ትያለሽ የሚያደርጋቸው ነገሮች ግን ቲኒኒሽ ሆነው ከአንቺ የሚወስደው ነገር ብዙ ከሆነ ትኩረት ማድረግ አለብሽ አንቺን ለማስደሰት ወይም ረጅም ጊዜ ከአንቺ ጋር ለመኖር ሳይሆን የራሱን ጥቅም ለማስጠበቅ የሆነ የሚፈልገው ነገር ስላለ ነው ከአንቺ ጋር የሚቆዩ ሁለተኛው እየተጠቀመብሽ ያለን ወንድ የምትለዩ ችግር እንኳን ሲገጥምሽ እንደዚህ ሆንኩኝ መንገድ ላይ እንደዚህ ገጠመኝ ስራ ላይ እንደዚህ ሆንኩኝ አመመኝ ብትው እንኳን የሆነ የሆነ መፍትሄ ነገሮች ስልኩን ይዘገዋል እንጂ በፍጹም እሱ ራሱ ሊረዳሽ ሊያግዝሽ አይመጣም መድከም አይፈልግም ምክንያቱም ያንቺ ጉዳት ብዙ አያሳስበውም ቢዚ እንደሆነና በጣም ጊዜ እንደሌለው ሊያግዝሽ ቢፈልግም ግን ምንም አማራጭ እንዳጣ ይነግርሻል ከዚያ የሆኑ ምክሮች ሰጥሽና ስልኩን ይዘገዋል ምክንያቱም አንችን የእውነት ለማስደሰት ችግርሽን ለመፍታት አይፈልግም አያከብርሽም ከአንቺ ጋር ለመኖር ፕላን የለውም የሚወድሽ የሚያከብርሽ የወደፊት ባልሽ የሚሆን ወንድ ግን አንቺን ማስደሰት አንቺን መርዳት ትልቁ ጉዳዩ ነው እንደውም ወንዶች በባህርያቸው የፍቅረኛቸውን ችግር ካልፈቱ ለእነሱ ራስ ምታት ነው የሚሆንባቸው እንዴት አልችልም ይህንንማ ማድረግ አለብኝ ሌላ ሰው መጠየቅ የለባትም ይላል ቀኝ እጅሽ ሆኖ መገኘት ሂሮሽ ሆኖ መገኘት ይፈልጋል በፍጹም ምክር ሰጥቶች ዞር አይልም ስትገናኙ እንኳን ስለ ችግሮች ወይም ስለ ጊዜሽ እንዴት እንዳሳለፍሽ መስማት አይፈልግም የራሱን ቀን ነው የሚነግርሽ እንደዚህ የስራ ላይ እንዲያጋጥመኝ ነንትና እንደዚህ እንደዚህ ብሎ የራሱን ትረካ ይጀምራል እንጂ በፍጹም አንችን ማዳመጥ አይፈልግም ምን ሆነሻል ቀንሽ እንዴት ነበር ቤተሰብ እንዴት ነው ደህናንሽ ወይ የሚል ዲፕ የሆነ ውስጥሽን የማወቅና ለመርዳት የሚፈልግ ጥያቄ አይጠይቅሽም እውነት ነው ሁላችንም ከግንኙነት ውስጥ ወይም ከፍቅር ግንኙነታችን ውስጥ የምንወስደው ነገር አለን ደስታን እንፈልጋለን ፍቅርን እንፈልጋለን ምቾትን እንፈልጋለን ግን እኔ ብቻ ካልን መውሰድ ብቻ የምንፈልግ ከሆነ ጤናማ አይደለም መስጠት የፍቅር ባህሪው ነው መስጠት የማይፈልግ ሰው ወይም ትንሽ ሰጥቶ ብዙ መውሰድ የሚፈልግ ሰው የራሱ ጥቅም እንጂ የሚያየው በፍጹም ለፍቅር አጋሩ ደስታ አይኖርም ሶስተኛው የሚጠቀምብሽ ወንድ ፍቅረኛ ፍቅረኛ ይመስላል ግን ደግሞ ፍቅረኛ ይናት ብሎ ስም ሊሰጥሽ ወይም ያ ሌቭል ላይ ማለፍ አይፈልግም ስለ እጮኝነት ማውራት አይፈልግም ስለ ወደፊት ፕላን ማውራት አይፈልግም እውነተኛ ወንድ አብሮሽ መቀጠል ባያስብ እንኳን እኔ ቃል አልገባልሽም ምክንያቱም ብዙ ፕላን አለኝ ወይም ደግሞ ባለፈው ግንኙነቴ ተጎድቻለሁ ስለዚህ ይሄንን ነው የምናደርገው ብዬ ልብሽን አልፈልግ አልፈልግም ይልሻል ይሄ ትክክለኛ ወንድ ነው የውስጡን ያቃል አንችን መጉዳት ስለማይፈልግ ይነግርሻል አስመሳዩና አንቺን ግን መጠቀም የሚፈልግ ከሆነ ስለ ወደፊት ስታወሩ ገለል ይላል ግን ደግሞ አክሽኑ ሁሉ ልክ እንደ ፍቅረኛ ነው አንቺ ትንንሿን ነገር አይተሽ ታምኚውና አብረሹ ትቆያለሽ የራሱ ጥቅም እስኪጠበቅ ድረስ አብሮሽ ይቆያል ሲሪየስ ነገር ግን ከአንቺ ጋር ስለማይፈልግ የሆነ ጊዜ ሲያመልጥሽና ከሌላ ሰው ጋር ሲሆን ታየዋለሽ ብዙ ወንዶች ስለ ወደፊት ማውራት ሊፈሩ ይችላሉ ከኑሮም ከተለያየ ነገርም ሀሳብ አንጻር ይሄኛው ግን በፍጹም መስማት ነው የማይፈልገው ወይ ወሬ ይቀይራል ወይ ደግሞ በሆነ ቀልድ አድርጎ ያልፈዋል እንጂ በፍጹም ስለ ወደፊት ፕላናቹ በቁም ነገር ቁጭ ብሎ አይነግርሽም ወይም እንደ ቀልድ ዝም ብሎ የሆነ የሚያስቅ ነገር አውርቶ ሊያልፈው ይችላል ይሄ ግን መሸሹን በደንብ ያሳይሸ አራተኛው ሊጠቀምን ብሽ የቀረበሽ ወንድ በፍጹም ያንቺን ሀሳብ ማክበር ስለማይፈልግ የሚያናድዱሽን ነገሮች ደጋግሞ ያደርጋል እንደማትወጁና እንደማትቀበዩ እያወቀ እሱ ግን ያን ያክል እንኳን ጥቅም ባያገኝበት ያንን ጉዳይ ያደርገዋል ለምሳሌ በመኪና አብራችሁ እየሄዳችሁ አንቺ ከጎኑ ቁጭ ብለሽ እኔ እንድታበር አልፈልግም መኪና ሲበር በጣም እጨነቃለሁ እያልሽው እንደ ንፋስ እየበረረ ይነዳል ተው እንኳን ብትዩ እስኪ ዝምበይ ይልሻል እንጂ በፍጹም አንችን ላለማስጨነቅ ፍጥነቱን አይቀንስ አንቺ ቀጠሮ ላይ ማርፈድ በጣም እንደሚረብሽሽ እንደሚያናድድሽ እያወቀ ሁልጊዜ ጊዜ ቀጠሯችሁ ላይ እያረፈደ ይመጣል አንቺን እንደማያከብርሽና የአንቺን እንዴት ለሱ ምንም ቦታ እንደማይሰጠው ያሳይሻል ሁልጊዜ ጊዜ አንቺ የሚያናደድሽን ነገር እየደጋገመ የሚያደርግ ከሆነ ትኩረት ማድረግ አለብሽ አያከብርሽም አይወድሽም የወደፊት ሚስቱ እንድትኝም ፕላን የለውም ወደፊት ከአንቺ ጋር የመኖር ፕላን ያለው የእውነት የሚወድሽና የሚያከብርሽ ወንድ የሚያናደድሽን ነገር አያደርግም ምናልባት የመጀመሪያ ሰሞን ሊያደርገው ይችላል ከዛ በኋላ ግን አንቺን እያወቀች ስለሚሄድ እነዚህ ነገሮች እያስወገደ ይዳል ምክንያቱ በሱ እንድትናደጅ አይፈልግም ሊያስደስትሽ ብቻ ነው ፕላኑ አምስተኛው የሚያደንቅሽና በጣም ደስ የሚሉ አስተያየቶች የሚሰጥሽ የሆነ ነገር ከአንቺ ሲፈልግ ነው ዛሬ በጣም አምሮብሻል ስታምሪ ኔ ሚስቴልሽና በኋላ ከጓደኞቼ ጋር ማታ ፕሮግራም ስላለኝ የሆነ ነገር ታወሽኛለሽ ይልሻል ያንቺን ደስታ ለማየት ወይም ፈገግታሽን ለማየት ብቻ ብሎ አስተያየት የሚሰጥሽ ወንድ የሚወድሽ ነው ዛሬ እንዲታምሩብሻል ጠንካራ ሴት ኮነሽ በጣም ቆንጆ ኮነሽ አለባበስ ስትችበት ስራሽ ላይ አድናቆት ይሰጥሻል ስለ ራስሽ አድናቆት ይሰጥሻል ከዛ በኋላ ግን ከአንቺ ምንም አይፈልግም ከአድናቆት በኋላ የሆነ ፌቨር የሚጠይቅሽ ከሆነ ለራሱ ጥቅም ያደነቀሽ ይሄ ጥቅም የሚወደው ወንድ ስጦታ እንኳን ሲሰጥሽ የምትወጁን ነገር መርጦ ይሰጥሻል በጣም ሊያስደስትሽ ይመስልሻል ግን ወዲያው የሆነ ነገር በምላሹ ይጠይቅሻል ከስጦታው ቀጥሎ የሆነ ጥያቄ ካለ እውነቱን አይደለም ስድስተኛው በወሬዎቹ በወደፊት እቅዶቹ ላይ አንቺ የለሽም በጣም ያምር ትልቅ ቤት እንዲኖረ ነምፈልገው ይልሻል ምክንያቱም የወደፊት ህይወቱ ላይ አንችን ማካተት አይምሮ ውስጥም የለም የሚወድሽና ከአንቺ ጋር ፕላን የሚያደርግ ሰው ግን ልጆቻችን የሚያድጉበት ትልቅ ቤት እንዲኖረን አትፈልግ የሚልሻል ፕላን ውስጥ አንቺ ያለሽ ስራው ውስጥ ገንዘብ ውስጥ ስኬት ውስጥ አንቺ ያለሽ የወደፊት ፕላንና ንግግሩ ላይ ሁሉ አንቺ ካለሽ እንደሚወድሽና እንደሚያከብርሽ ከአንቺ ጋር መቆየት እንደሚፈልግ ግልጽ ነው የወደፊት ወሬዎቹ ላይ ግን ሲሪየስ ባይሆን እንኳን በቀልድም በትንንሽ ወሬዎችም በደንብ ሴንስ ታደርገዋለሽ ስለ ራሱ ብቻ ፕላን የሚያደርግ ሆነ አንቺን ለማያደርግሽ ከሆነ ከአንቺ ጋር የመኖር ፕላን የለው ሰባተኛው የማይወድሽና ከአንቺ ጋር ለመኖር ፕላን የሌለው ወንድ ቤስት ፍሬንዶ አያደርግሽ ስለ አንቺ ብዙ ማወቅ አይፈልግም ስለ እሱ ብዙ ሊነግርሽ አይፈልግም ምክንያቱም አብረሹ እንደማትኖሪ ውስጡ እርግጠኛ ነው የሚወድሽና ከአንቺ ጋር ረጅም አመቱን ማሳለፍ የሚፈልግ ወንድ ሁሉንም ነገር ይጠይቅሻል ምን መስራት ነው የምትፈልጊው ምንድነው ፕላንሽ ምንድነው ሆቢሽ ረፍትሽን ምታሳልፊው በምንድን ነው ምን ብናደርግ ደስ ይልሻል ብሎ ይጠይቅሻል ካልሆነ ግን ሁሉ ጊዜም የሆነ ወሬ ስጀምሬ ቶሎ መንገዱን ይቀይራል ወይም ደግሞ ከአንቺ ጋር ሰፊ ጊዜ ቁጭ ብሎ በማውራት ማሳለፍ አይፈልግም ከአንቺ ጋር ማሳለፍ የሚፈልገው መኝታ ክፍል ውስጥ ብቻ ነው እዛ ክፍል ውስጥ ረጅም ጊዜ ብታሳልፉም ደስታው ነው የረጅም ጊዜ ፕላንና ቁጭ ብላችሁ ስለ ራሳችሁ የምታወሩበት ጊዜ ሰፊ እንዲሆን አይፈልግም ቸኩል ስራ አለብኝ ቶሎ ሜዳ አለብኝ ይልሻል ነጋ አንገናኝም በጣም አብራይ እንድትውል ፈልጋለሁ ብትዩ እንኳን ጓደኛ ቤቱ ጠርቶኛል ከእሱ ጋር ነው ሙለው ይልሻል የሚወድሽና ጋር ጊዜ ማሳለፍ የሚፈልግ ወንድ ከሆነ ግን ጓደኛዬ ነገ ቤቱ ጠርቶኛል አብረሽን ብትወኝ ደስ ይለኛል ሞ ትፈልጊያልሽ ይልሻ ሞግዚት ወይም ደግሞ ነርስ የሚፈልግ ወንድ ነው ከመጥፎ ግንኙነት የወጣ ወይም ደግሞ ደስ የማይል ወይም ከባድ የሆነ የህይወት ጊዜ አሳልፎ ያገኘሽ ወንድ ከአንቺ የሚፈልገው እንክብካቤ ብቻ ነው እንድታዳምጩ ይፈልጋል ትኩረት እንድትሰጩ ይፈልጋል የሆነ ነገር እንድትመክርው ይፈልጋል ጥያቄው እንድትመልሽለት ይፈልጋል እሱ ግን በምላሹ ምንም አይነት ነገር አያደርግልሽም ሁሉ ጊዜ ነው ስልኬን ማታነሹ ፈልኬሽ ነበር አሁን ሁኑ እና የሆነ ማዋራሽ ነገር አለ ይሄን ነገር ላርገው ወይስ አላርገው የቱ ነው ጥሩ የቱ ነው መጥፎ ይልሻል የራሱን ህይወት እንድትደግፊ እንድትንከባከቢው ሀሳብ እንድትሰጪው ይሄ ጥሩ ነው ይሄ መጥፎ ነው እንድትዩ ነው እንጂ የሚፈልገው የፍቅር ጊዜ ማሳለፍ ለሱ ቦታ የለውም ምክንያቱም ታሟል የሆነ የሚሰማው ህመም አለ ያሳለፈው ሪሌሽንሽፕ ወይም ደግሞ ያሳለፈው ህይወት ገና ከአይምሮ አልወጣም አንቺንም የቀረበሽ ብቻውን እንዳይሆን እና ተንከባካቢ እንዳያጣ ነው ይህንን ሁልጊዜ በድርጊቱ ታይበታለሽ ሲደውልም ስለ ራሱ ነው የሚያወራሽ ባክሽ እርጅኝ ነው የሚልሽ የሆነ ሀሳብ ነግሮሽ አፕሮቭ እንድታደርጊለት ወይም እንድትረጁ እንድታግዡ ነው የሚፈልገው ሁሉ ጊዜም እንደ ሞግዚት እንድትንከባከቢው እንደ ነርስ እንድታክሚው የሚፈልግ ከሆነ ከአንቺ ጋር ለመኖር ሳይሆን ራሱን ብቸኝነቱን ላለማዳመጥ ነው የቀረብሽ እሱ ለአንቺ ትኩረት ከማድረግ ፋንታ አንቺ ለሱ ትኩረት እንድታደርግ ይገፋሻል ሁሉ እኔ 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 ብቻ ነው የሚለው ይህንን ደጋግምሽ የምታይበት ከሆነ በቃ እኔ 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 እንዲያርጊልኝ እንዲሆኝልኝ ይሄን ነገርኝ ይሄን አምጪልኝ ይሄን አቀብኝ የሚልሽ ከሆነ ፍቅር የመስጠት አቅም የለውም ወንድ የመሆን ወይም ፍቅረኛ የመሆኑ ባል የመሆን አቅም የለውም እሱ ገና ተንከባካቢና ሞግዚት ፈላጊ ነው ከራሱ ፕሮብለም መውጣትና ራሱን ማከም አለበት አለበለዛ ግን ጊዜሽን ታጠፊ ያለሽ እንጂ በፍጹም ጤናማ የፍቅር ግንኙነት ከእንደዚህ አይነት ወንድ ጋር አይኖርሽም ሴቶች ከኔ ጋር ስለቆያችሁ በጣም ደስ ብሎኛል ከመጎዳታችሁ በፊት የሚቀርባችሁን ሰው ካራክተር በደንብ ልታጠኑ ይገባል ከረጅም ጊዜ ጉዳት በኋላ እናንተም ህይወት ለመቀጠል ከባድ ስለሚሆንባችሁ የሚቀርባችሁን ወንድ በደንብ አርጋችሁ እዩት ፈትሹት ፈጣሪ ብዙ ሰው አለሁ ከአንድ ሰው ጋር እየተጎዳችሁ እንድትኖሩ የእሱ ፈቃድ አይደለም ደስተኛ ሁኑ አስታውስ ተወዳጆች ናቸው